ጤና ይስጥልኝ እንዴት ሰነበታችሁ እንኳን ለቡሄ በዓልም አደረሳችሁ የቡሄ ወቅት ሲመጣ በተለይ ልዩ ምልክቱ እንደዚህ በሆያ ሆዬ ታጅቦ ለየት ያሉ ግጥሞችን ይዞ ነውና ይሄ በዓል ትንሽ የደስታ መንፈስን የማጫር ስሜት አለው ነገር ግን ይሄ በዓል ከጭፈራና ከደስታ ውጪ ልዩ ልዩ ይዘቶች አሉት ልዩ ልዩ ሐሳቦችንም ያነሳል እናም በዛሬ ዝግጅታችን ቡሄ ምንድነው ይዘቱ ምንድነው ክንዋኔው ምንድነው ማህበራዊ ፋይዳውስ ብለን እንዳስሳለን ይሄንን ለማድረግ እንዲመቸንም በስነ ጽሁፍም ሆነ በማህበረሰብ ሳይንስ ላይ ያጠኑ ባለሙያዎችን ጠርተን አብረን እንወያያለን ቆይታችሁን ከሰሞኑ አዲስ ጋር ጋችሁ ተከታተሉ ሰላም እንዴት ዋላችሁ እንኳን አደረሳችሁ ልጨፍሩ ነው ተዘጋጅታችኋል ከምን ጀምሮ እንዘጋጃችሁት ከትናንትና ጅራፎች ምናምን አዘጋጅተን ዛሬ የባሉ ዋዜ ማለት ለመጨፈር አስበው ቡሄ ልክ ሲሆን በየአመቱ እንደዚህ ተሰባስባላችሁ የምትተዋወቁናችሁ አዎ ከጓደኞችን በመጥራት ተሰባስበን ከአንዱ ቤት ወደ አንዱ ቤት በመሄድ እንጨፍራለን የዛኔም ሰዎች ወይ ዳቦ ሙልሙል ምናምን ይሰጡናል ይሰጣችሁ ተቀበላላችሁ ገንዘብ ነው ተቀበሉት ሙልሙል ሰጣችሁ አይደብሮች ይሄ የምትጨፍሩበት ሳይሆን በጣም የተለየ ነው ድሮ እንደዚህ ማንኮሻኮሻ ነበር መሰለኝ አሁን ይሄ ሁለቱንም አንድ ላይ ነው ይሄ እዚህ ከመረቅ እዚህ ሁለቱንም በአንድ ማለት ማንም ይሰራው ይሄን እኔ አሁን ይሄንን እየሰራ ነው እኔ እና ስለን ሞቅ ይላል ማለት ነው እና ቀለል እንዲል ነው ያረጋችሁት እንደ ድሮ አያስፈልግም ብላችሁ ጭራፉ ላይ ሲያስተካክላችሁት ነገር የለም ምን አለ ለምሳሌ ቃጫ ስላለግን በማዳበሪያ ቃጫን ካገኘን ግን ቃጮ ከማዳበሩ እየተለየ ነው ቃጫው ማለት ግን በማዳበሪያ ቢሆን ችግር የለም ግጥም ምናምን ኬት ነው የምታመጡት ከተለያዩ ኢንተርኔት ምናምኖች ከተለያዩ ከቪዲዮዎች ምናምን እየሰማን ነው አንተ ስኬት ነው ይሄ ልምዱን የዘፈኑ ከሰዎች ምን ሰማለ ከቤተሰቦቻችን ግን በራሳችን ገጥመን ልንሰራው እንችላለን ቀላል ነው ራሳችሁ እየገጣጠማችሁ የግጥም ችሎታ የሚጠይቃላ አዎ እሱም ይጠይቃል እኔ ምለው ሰፈሩን በደንብ ታውቁታላችሁ ሰውን ማን ማን ቤት እንዳለ ምናምን ታውቃላችሁ በደንብ ቀድማችሁ ማለት እዚህ ቤት እንዲሰጠናል ብላችሁ አሰባችሁ ነው የምትሄዱት አንዳንዱ ቤት በሩን ይዘጉብናል አንዳንዱ ደግሞ በጥሩ ሁኔታ ተቀብሎ ጥሩ ነገር ያደርጉልናል ማለት ለምሳሌ ምን ብገጥምለት ነው ይሄኛው ሰው የሚሰጠኝ የምፈልገውን ብላችሁ አሰባችሁ ተመካከራችሁ ትሄዳላችሁ ትመካከራላችሁ አረ እስቲ እንዴት ነው የምትመካከሩት ንገሩኝ አሁን ለምሳሌ ለኔ ምን ብትሉኝ ነው ልሰጣችሁ የምችለው እዛ ማዶ አንድ ትሪ እዚህ ማዶ አንድ ትሪ የኔ ማይደን የኢትዮጵያ መሪ ስለዚህ የሌለኝን ነገር ስትሰጡኝ ነው የምሰጣችሁ ማለት ነው እኔ ግን አልሰጣችሁ እየተከታተልኩ ጭፈራችሁን ሳይውላለሁ ዛሬ እሺ አመሰግናለሁ እሺ አመሰግናለሁ መተናል ባመት እንደምሰነበት ሆያ ሆዬ ሆያ ሆዬ እዛ ማዶ ሲጨሳል አጋፋሪ ይደግሳል ቀጭን ድግስ ውጬ ውጬ ከድንጋልጋ ተገድብጬ ሆያ ሆዬ ነው የምንለው ሆያ ሆዬ ነው የምንለው የቡሄ በዓል ነው እና ስለ ቡሄ ብዙ ነገር ማወቅ አለብን ብዬ አስባለሁ የሚከወኑት ስነ ስርዓቶች ምን አይነት ናቸው እንዴት ይገለጻሉ ከባህል አንጻር በመጀመሪያ ደረጃ ይሄ ቡሄ የሚለው ቃል በሁሉም ቦታ ቡሄ በሚል ላይታወቅ ይችላል አንዳንድ ቦታ ላይ ደብረ ታቦር ተብሎ ነው የሚታወቀው ደብረ ታቦር ሃይማኖታዊ ከሆነው ትውፊት ጋር የሚመጣ ነገር ነው ጌታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ራሱን ከገለጸበት ጋር አያይዘው ሰዎች ቃኑንም የሚጠሩት ደብረ ታቦር ብለው ነው ሌሎቹ ደግሞ ቡሄ ብለው ነው ቡሄ የሚሉት ሰዎች ደግሞ ቡሄን ቡሆዬ ከሚል ቃል ነው የመጣ ይላሉ ደስታ ተክለወልድ ቡሆዬ ምክንያቱም ያን ቀን ዳቦ ይጋገራል ለልጆች ይሰጣል ስለዚህ ያቺ ሊጧን ለመጥራት ነው ይህን ቃል የቁልምጫውን ቃል ወደ በዓሉ ስም ያመጡት የሚሉም አሉ ሌሎቹ ደግሞ ይሄ ሞፈር መድፊያ እምልሽ ከስራ ክንዋኔ ጋር አያይዘው ስሙን በዚሁ የሚጠባሉ እና አንድ አይነት መጠሪያ በሁሉም ቦታ የለውም የተለያየ መጠሪያ አለው ክንዋኔው እና መነሻው ግን አንድ አይነት ይሆናል መገለጫዎቹስ እንደው በአሉ ምን አይነት ተብሎ ነው
በባህል የሚገለጸው ሲጠና? አንደኛ ባህልነቱ የልጆች ነው። የልጆች የሆነበትን ምክንያት ሰዎች ይናገራሉ። ምንድነው? ጌታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ራሱን በገለጸበት ጊዜ ብርሃኑን ልጆች አይተዋል፣ ረኞች አይተዋል። ከዚህ ባህል ጋር ተያይዞ ደግሞ የሚከናወን ነገር አለ። ዳቦ ለልጆች ተጋግሮ ለእያንዳንዱ ልጅ ቡሄ እየጨፈረ የቡሄ ግጥም እየደረደረ ሲመጣ ዳቦ እየተነሳ ነው የሚሰጠው። ለምንድነው ዳቦ የሚጋገረው? ለምንድነው የሚሰጠው ለሚለው ከክርስትና እምነት ጋር አያይዘው ልጆቹ ብርሃኑን ያዩ መምሸቱን ስላላወቁ እዚያው ይቀራሉና ወላጆች ልጆቻቸውን አደሩ አልመጡም። ስለዚህ ባሉበት ቦታ ደግሞ ሆኖ ርቧቸው ይሆናል በሚል ዳቦ ጋግረው ለልጆቻቸው ሊሰጡ የወሰዱት ለማስተዋወስ ነው ብለው የሚሉ ሰዎች አሉ። ጅራፍ ልጆቻቸው አሉ በዚያ ቀን። ጅራፉ ደግሞ የሚገልጸው ነገር ምንድነው? ጌታችን ኢየሱስ ክርስቶስ ሲገለጽ ነጎድጓድ ነበር፣ ድምጽ ነበር። ይሄ ነው ያንን ድምጹን ለማስተዋወስ ነው ብለው ይናገራሉ። እንደ ቡሄ ያለ በዓል የጭፈራ ግጥም ዜማ የሚያጅበው ማለት ነው በዝናብ ወቅት ላይ ነው የሚደረገውና እንደው ከማህበረሰባችን ጋር ከባህሉ ጋር የተያያዘ የተቆራኘ ነገር አለው ምክንያት አለው የሚደረግበት ከሃይማኖታዊ ትርጓሜ ውጪ? በዚህ ጊዜ እንደ ቡሄ ያለ በዓል የሚከበረውና ሲከበር የኖረው ዝም ብሎ በአጋጣሚ አይደለም። ምክንያቶች አሉ። አንደኛ ተፈጥሯዊ ምክንያቶች አሉ። ለምሳሌ የዝናብ ወቅት ነው። አሁን ነሐሴ ውስጥ ነን። በጣም ድቅድቅ ጨለማ ያለበት የክረምት ጊዜ ነው። ስንጀምር ማሰብ ያለብን ይሄ ቡሄም ይሁን እንቁጣጣሽም ይሁን የመስቀልም ይሁን ሌሎችም በዓላት የክርስቲያኑም የሙስሊሙም የሌላውም ጊዜና ቦታ የሚመርጡትና ያከባበር ሁኔታውን ስርዓቱን የሚወሰነው የተወሰነው ቀደም ብሎ ነው። በገጠር ባለው ሁኔታ ነው እነኚህ ነገሮች የተመሰረቱት። ክረምቱ ወቅት ብዙ ምርት ገና ስላልተመረተ ወደ ገበያ የማይወጣበት እንደገና ከዚህ በተጨማሪ ይሄው ወቅት ይሄው ወደ ነሐሴ አካባቢ ስንደርስ ገና ምርት ያልገባበት ጊዜ ስለሆነ እንደ ጎመን እንደውም ሳማ አይነት ነገሮች እና አንዳንድ ጊዜ እሸት ሲገኝ የሚበላበትና እህል ግን በተለይ ወደ እንጀራነት የሚጋገረው አይነት እህል በብዛት ወይም በበቂ የማይመረትበት በአንዳንዶች አነጋገር የረሃብ ጊዜ ነው። ስለዚህ አንዳንዶቹ ነገሮች በዚህ ወቅት የሚካሄዱት ጾምም ሆነ ወይም ደግሞ እንደዚህ ያለው በዓል ከሁኔታው ጋር የተያዘ ነው። በዛ የክረምት ጨለማ ውስጥ ብርሃን መፈንጠቅ አስፈላጊ ይሆናል። ይሄ ብርሃን ደግሞ በእውነትም ብርሃን ችቦ ማብራት አሁን ለምሳሌ ገና ላይ ችቦ አናበራም አይደለ? ጥምቀት ላይ ችቦ አናበራም። ምክንያቱም ራሱ ጥሩ ብርሃን ጥሩ ጊዜ ነው፣ የፈካ ጊዜ ነው። በዚህኛው ጊዜ ግን እንደዛ ያለ አከባበሩ ላይ ችቦ ማብራት። ከዛ በኋላ ወጣቶቹ የሚሰሩት ብቻ ብቻቸውን ሳይሆን በአንድ ጋ መጥተው ተሰባስበው የመጨፈር ችቦ የመስራት ጅራፍ የመስራት የመግመድ የጅራፍ ግርፊያ እርስ በርስ በዛው እንግዲህ እነኚህ ልጆች አብረው በመስፈን አብረው ጅራፍ ግርፍ በመጫወት በመሳሰለው ይተዋወቃሉ። ጠባያቸው ይቀረጻል። ከመሀከላቸው መሪዎች እና ተከታዮች ይለያሉ። ስለዚህ በዚህ አይነት ወጣቶቹ ልጆች እርስ በርስ ማህበራዊ ኑሮ የሚፈጥሩበትና የሚቀረጹበት ጊዜም ነው። ከአንዱ ቤት ወደ አንዱ ቤት ሙልሙል ዳቦ፣ ትንንሽ ዳቦ ማለት ነው። ሙልሙል ዳቦ ድፎ ዳቦ አይደለም። አዎ ትንንሽ ዋለ። ምክንያቱም ወቅቱ ምንም ነገር የለውም። አዎ አዎ፣ የችግር ጊዜ ነው። አዎ በትክክል። እና ያንን ግን አሁን አስገዳጅ አይነት ልማድ ሆኖ መላክ አለብን። አሟጠንም ቢሆን መላክ አለብን እና ለልጆች
دابو يدرساچوال معناته ስለዚህ ሙልሙል ዳቦ የምታንሰው ስለሌለ ነው እንጂ ለልጆች ተብሎ ትንንሽ እንዲሆን ተብሎ አይደለም አዎ ግን አብሮ በዛው እንደ እንደ ለልጆች ትንሽ ነገር ለትንሽ ልጅ አይነት ስለዚህ ምንድነው ችግሩን አፍጥጦ ይሄ ችግር ስለሆነ ትልቅ ዳቦ ይሰጣችሁ ማንልክም ትንሽ ነው በማለት ፋንታ ከባህሉ ጋር ከልማዳዊው ነገር ጋር አገናኝቶ ጥሩ ነገር ተፈላጊ ነገር ቆንጆ ነገር መልክ ይሰጣዋል ማለት ነው በቡሄ በዓል ወቅት ስለሚከወኑ ጭፈራዎች ትርጓሚያቸው እንደዚሁም ልዩ ሐሳቦች እያነሳን ነው ዛሬ አጥራፍቶስተን እንመለስና ደግሞ እንቀጥላለን EBS 3ቱን ቻናሎች ማለትም EBS HD, EBS Cinema እና EBS ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የEBS ቲቪን ልዩ ተወዳጅ ፕሮግራሞች በEBS HD ኢትዮጵያዊ ፊልሞችን በEBS Cinema እንዲሁም የሀገሩን ሙዚቃ በEBS ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቃቢዎች ከመገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን ደሞ ሲነሳ ያው ሚዜማው ዜማ ሁሉ ግዜም የሚባል ነው ግጥሞች አሉት የሚከወኑ ነገሮች አሉ ከቡሄ ጋር ተያይዘውና እነዚህ ግጥሞች እንደዚሁም ደግሞ ተቀሜታቸው ምን ይመስላል ያንድ ሰፈር ልጆች አንድ ላይ ሆነው ጭፈራ ይጨፍራሉ ጭፈራው መጀመሪያ ራስን ማስተዋወቅ ሊሆን ይችላል እየመጣን ነው ተዘጋጁ መጣና ባመቱ ያሉ ይጨፍራሉ ከደረሱ በኋላ ደግሞ ያሞግሳሉ ሞገሳው ማግባቢያ ነው ምክንያቱም ማንንም ሰው ቢሆን በአሉን ቢያስብም ሞገሰን ይወዳል ስለዚህ ለሞገሳን የሆኑት ነገሮች እየመረጡ ይደረድራሉ ወንዱም ሞገሳል የሚሞገስበት የራሱ ነገሮች አሉት ሴቷም የምትሞገስበት ነገር አላቸው ከዚያ ስጦታው ሲሰጣቸው ደግሞ አመስግነው ይሄዳሉ ይመረቃሉ ግጥሞቹን بنመለከታቸው ከዚህ እስካቃቂ ማን ነው ያረሰው የኔ ማጌታ ወርቅ የለበሰው የኔ ማጌታ የሰጠኝ ካራ ከዚህ በመዘው ጎንደራ በራ ጎንደራ ብርቶ ራታ በላ ይባላል አሁን እንግዲህ እዚህ ጋር ካራ ምንለው በአካባቢ አጠራር ነው እንጂ ቢለዋ ነው እሱ የሰጠው ካራ እዚህ ሲመዘዝ ጎንደር ታየ እንግዲህ ግነት እንዴት እንዳለበት ማለት ይችላል ነው ማለት ነው ለማሟሞቅ ለማዳመቅ የሚደረግ ነገር ነው ሰውየው ማግባቢያ ነው ይሄ አሁን ከዚህም በላይ ደግሞ ጎንደር አብርቶ ራታ በላ ለምሳሌ ገበሬ ከሆነ የኔማ ጌታ የሰጠኝ ስንዴ ገና ሳልበላው አበጠክ እንዴ ወየኔ ጌታ አርሶ በላው በበሬው ጫንቃ ይመቀኛዋል ያዳም ጨምላቃ ይላሉ የሱን ምቀኞች ወይም የሱን ተቀናቃኞች መስደብ ራሱ ለተሞጋሹ ደስ የሚል ነገር ነው ይፈጠራል ስለዚህ ቡሄ ከዚህ ተነስተን ምኞት ሐሳብ የሰውየውን ፍላጎት ማንጸባረቅ ሌላም አመቱን ሙሉ የሚደረጉ አስተሳሰቦችን የማንጸባረቅ በግጥም በዜማ ሐሳብ አለው ማለት ነው አዎ አሁን ሴቷንም ቢሆን ሲት ያሞግሱ እንደሱ ነው የሚያረጉት የኔማ መቤት የጋገረችው የንብ እንጀራ አስመሰለችው ወይ የኔ መቤት የፈተለችው የሸረረች ድር አስመሰለችው ሸማኔ ጠፍቶ ማርያም ሰራችው እንግዲህ ይሄ ወደ ህብረተሰቡ ጠለቅ ብለን ገብተን ሰው የሚወደስበትን የሚመረጥበትን በህብረተሰቡም ቦታ የሚሰጠውን ካየነው ባልትና አንዱ ነገር ነው ሴቷ የምትመረጥበት በድሮ ባህል አዎ ስለዚህ ያንን ባህል ነው የሚገልጸው ማለት ነው እንዲህ አይነት የመሳሰሉ ግጥሞችን እየደረደሩ እያግባቡ ነው ወደ ሰዎች ቤት ሄደው ስጦታ የሚጠይቁት የማግባቢያውን ነገር ከጨረሱ በኋላ ደግሞ ምን ነው እጃችሁን ዘርጉ እንጂ እኛኮ እናንተን ያሞገስ ግሮሯችን ደከመ እና እንዴት አታስቡም ይሄን ለማለት ነው አረ በቃ ግሮሯችን ነቃ
ብለው የሚሉት አረ በቃ በቃ ጉሮራችን በቃ አረ በቃ በቃ ጉሮራችን በቃ አረ በስላሴ ልትወጣ ነው ነፍሴ አረ በስላሴ ልትወጣ ነው ነፍሴ እንደዚህ የመሳሰለ ነገር እየደረደሩ ነው ልጆች የሚጫወቱ ይሄን ሲያደርጉ አሁን ልጆቹን እዚያ ስናያቸው በልጆቹ ማህበራዊ ግንኙነት በኩል ጠንካራ የሆነ ሶሻላይዜሽን ይታያል በቤተሰብም ደግሞ ልጆቹን አክብሮና ጠብቆ ነው ያን ሙልሙል ዳቦ የሚሰጠው እና ግጥም መደርደሩ እንዳለ ሆኖ ማህበራዊ ግንኙነቱ ጠንካራ ይሆናል ልጆች ፍቅር አዳብረው ነው የሚያድጉት አይሻሎ ሚሻ መጣንልሻ አይሻሎ ሚሻ መጣንልሻ ጋዚስ ከዛ ማን ያረሰው ያዚ በገታ ወርቅ የለበሰው ወርቅ የለበሰው ሲሉ ሰምቼ መጣው ከጎንደር ሰራይን ትቼ ከዝራይም ሰራይም ሰራይን ትቼ አይሻሎ ሚሻ መጣንልሻ አይሻሎ ሚሻ መጣንልሻ እዛ ማዶ አንድ ፋፋ እዚ ማዶ አንድ ፋፋ ዘይት ድረሶት ያለ ወረፋ ያለ ወረፋ ሲሉ ሰምቼ ከጎንደር መጣ በሬን ዘግቼ በሬን በሬ ሰራይን ትቼ አይሻሎ ሚሻን ያልመጣም ተመልሼ አይሻሎ ሚሻን ያልመጣም ተመልሼ አሁን ደግሞ አብዛኛው አኗኗር ስልታችን ወደ ከተማ በመጣበት ሰዓት እነዚህ ግጥሞች ይዘታቸው ዜማቸው እንዳለ ነው በርግጥ ይዘታቸው ግጥሞቹና የሚባሉበት አላማም የተለየ ነው እነዚህን ግጥሞች ተመልክቷቸው ከሆነ የተወሰነውን ይጥቀሱልኝና እንደዛስ ማግባባታቸው እነዚህን ግጥሞች መጥቀሳቸው ስተት አለው ወይ ከአላማው አንጻር ምንናገረው ነገር ህብረተሰቡ የሚፈልገው ደስ የሚያሰኘው ነገር ነው ብለናል እዚህ ከተማ ላይ ደግሞ የሚያነሷቸው ነገሮች ካየን እኔማ ሞግሰው ሰው ምን እንድነው ደስ የሚያሰኘው ነገር አሜሪካ ሜድ የሚያስተስተው ነው ብለው ካመኑ አሜሪካ ሜድን ይጠቅሳሉ አዎ ዩን ዘ ጀሪካን የኔማን ከሌሊ ሄድ ነው አሜሪካን ይላሉ ለምሳሌ አዎ ወይ ጀርመን መሄድን ይጠቅሳሉ ወይ ሎተሪ ደረሰው ይላሉ ወይ መኪና ሊገዛ ነው ይላሉ ይላሉ አሁንና ስለዚህ እንደዚህ አይነት ግጥሞች በርከት ያሉ አሏቸው ለምሳሌ እዚያ ማዶ አንዳተር እዚህ ማዶ አንዳተር የኔማ አባባ ባለ ሄሊኮፕተር ይላሉ ይሄ አሁን ማየውና ማይቻል ነገር ነው ግን ከፍ አደረጉት እነሱ የመሰላቸው ነገር ነው እዚያ ማዶ ነጭ ቦለቄ እዚህ ማዶ ነጭ ቦለቄ የኔማ አባባ ባለ ዶቅዶቄ ይላሉ መኪናው ነው ዶቅዶቄ የሚባለው እዚያ ማዶ አንድ ካልሲ እዚህ ማዶ አንድ ካልሲ የኔማ ገሌ ባለ ታክሲ ባለ ታክሲ ሲሉ ሰምቼ ስበር መጣው በሬን ዘግቼ ይላሉ ስለዚህ ምንድነው ሌሎችም አሉ ባለ ዲግሪና ሌሎች ይላሉ እነዚህ ከተማው ጋር የሚያስደስቱ ናቸው ተብለው ስለታሰቡ ልጆቹ የሚገጥሙቹ ነው ስለዚህ እነዚህ ግጥሞች ልጆቹ የሚያመጧቸው ከህብረተሰብ ውስጥ የህብረተሰቡን አስተሳሰብ አነጋገር አዋዋል አመቱን ሙሉ ሲፈልግ የነበረውን ነገር ምኞትም ሆነ ሌላ ነገር የሚሰሙትን ከማህበራዊ ህይወት ተነስተው ነው ማለት ነው እና ልጆቹ የሚሉትን ነገር መነሻ አድርገን ብንመረምር እኛ ራሳችን ያደረግነውን ያስተሳሰብ ለውጥ የሚነገር ነው ነው የራሳችን የሚያንጸባርቁበት ነው የኛው መስታወት ነው ብዙ ጊዜ ግን ልጆቹን እኛ ያልሰጠናቸውን ነገር ለመጠየቅ ለማምጡ ለማለት እንወክራለን አለ ባህሉ ተለወጠ እኮ ምንድነው ነገሩ ብለን እንላለን አንደኛ ባህል የመለወጥ ባህሪ አለው ምን ጊዜም ቢሆን አንድ ቦታ ላይ ዝም ብሎ የሚቆም ነገር አይደለም ስለዚህ ባህል ዳይናሚክ ስለሆነ የህፃናቱ ግጥም መለወጥም ከዚያም የሚመጣ ነገር ይመስለኛል ሆያ ሆዬ ሆ ሆያ ሆዬ ሆ ሆያ ሆዬ ሆ ሆያ ሆዬ ሌላው እዚህ ላይ አንድ ማንሳት የምፈልገው ቡሄ የመታወቂያ የመሰባሰቢያ በዓል እንደመሆኗ ሲሰባሰቡ ደግሞ ስለ ማህበረሰባቸው ስለ አካባቢያቸው የሚያውቁት ነገር መረጃ የሚቀያየሩበት ነው ልጆች የሰውየው ምኞት ፍላጎት ራሱ ቀድሞ ይመረዳትና ሐሳብ የመለዋወጣልና እንደ ቡሄ ስለላ የሚደረግበት በዓል ነው ወይ የሚልም አስተያየት አለ ስለላ ሳይሆን ያውቃሉ ያ ቤት ያለውን ሁኔታ ያው
እዚ ላይ ያነሳውት አንደኛው ሐሳብ ምንድነው? ማህበረሰባቸውንም ራሳቸው በደንብ የሚያውቁበት የሚሰልሉበት ማወቃቸው መረጃ የሚቀያየሩበት ወቅትም አይደለም ወይ? ይሄ አሁን ከግጥሞቹ ተነስተን ያንን ማለት አንችልም? አዎ እሱኮ ምን ማለት የአቶከሌ ቤት ወይም የጓደኛቸው አባት ናቸው። ስለዚህ የነከሌ አባት የነከሌ እናት ወይም የነከሌ እህት ስለምትሄድ እንደዚህ እንበልብለው ለዛ የሚሆን አይነት ግጥም ሊያዘጋጁ ይችላሉ። ግን ስለላው እንደዚህ የረቀቀ ስለላ አለ አይደለ? የራሻና የትራምፕ ስለላ አይነት ሳይሆን አለ አይደለ? ያው ለማወቅ የሚፈልገው ለማወቅ ምክንያቱም አሞግሰው ነው ያን ገንዘብ የሚያገኙት ወይ ስጦታም የሚያገኙት? ስጦታም የሚያገኙት ደስ ብሏቸው እነኛ የሚዘፈንላቸው የሚሞገሱት ሰዎች ስቀው ብዙን ጊዜ እንደ ቀልድ ነው ያ ነገር። በጣም ጥልቅ የሆነ ነገር አይደለም። ግጥሙም የልጆች ግጥም ነው። ግን ደስ ብሏቸው አለ አይደለ? እንዲሰጡ ለማድረግ ነው እና የተወሰነ አይነት የልጆች ምርመራን በለው መደረጉ አይቀርም። ሆያ ሆዬ ሆ ሆያ ሆዬ ሆ የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ ኤችዲ፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለማቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቃቢዎች ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን። ኮሰር ነው አጥረፍ ተመልሰናል። ዛሬ ስለ ቡሄ የተለያዩ ሐሳቦችን እያነሳን ነው። ውይይታችንን እንቀጥላለን። ሆያ ሆዬ ሆ ሆያ ሆዬ ሆ ሆያ ሆዬ። ቡሄ አሁን ከተማ ውስጥ ላለው አኗኗር ምን አይነት ጠቀሜታ ሊሰጥ ይችላል? ምን አይነት የህብረተሰባዊ ትስስርን ወይም ደግሞ የመዝናኛን በመፍጠር በኩል አሁን ካለው? አዎ እንግዲህ ምንድነው አሁን ልጆች ያለው አንዳንድ ደስ የማይል አካሄዳል። ልጆች አሁን በመንደር ነው የሚዝናኑት። እኔ አዲስ አበባ ተወልጄ ነው ያደኩት። አዲስ አበባ ውስጥ ግን ቡሄ በደንብ ይከበር ነበር፣ ጅራፉም ይሰራ ነበር፣ ይጨፈር ነበር ምናምን። ደህና ገቢ ያላቸው ቤተሰቦችም ጋር ዝቅተኛ የሆኑም ጋር ይሄ ይደረግ ነበር። በአሁኑ ጊዜ ግን ልዩ ልዩ መዝናኛዎች አሉ። አንዱ ምንድነው ስማርትፎን ነው፣ ስልክ ነው። እሱን ይዘው እዛ ላይ ጌም ይጫወታሉ ልጆቹ። ይሄ ብቸኛ ያረጋቸው ነው። እነኚህ ልጆች ጠባያቸው እንዴት ነው የሚቀረጸው? የጠባይ ኮ የሚቀረጸው በቤተሰብ ውስጥ፣ በእምነት ተቋሞች ውስጥ፣ በትምህርት ቤቶች እና ደግሞ በአቻ ቡድኖች ውስጥ ነው። እዛ አቻ ቡድኖች ውስጥ ኳስ ሲጫወቱ፣ የቡሄን በዓል ሲያከብሩ፣ የመስቀልን በዓል ሲያከብሩ፣ የመሳሰለውን ሲያረጉ፣ ቅድም እንዳልኩት የመተዋወቅ እና የመመዛዘን ከዛ ውስጥ የአለቃና ምንዝር መፈጠር እና የመረዳዳት እና ከሰው ጋር ተካፍሎ መኖር። ኳሱን ለምሳሌ የኔ ኳስ ነው ከቤት ያመጣሁት ብሎ ክችች ያለ ልጅ ብቻውን ይቀራል፣ ጥለውት ይሄዳሉ ሌሎቹ። ስለዚህ የግድ ከሌላ ጋር አብሮ መሆንን ይለምዳሉ። አብሮ መጨፈሪያ መሳሪያቸውን ማዘጋጀት፣ ጅራፋቸውን አብሮ መግመዱ። አሁን ጅራፍ ቢቀር ደግሞ ጅራፍ ካልቀረ ከቻይና ተሰርቶ ነው የሚመጣው። የፕላስቲክ ጅራፍ እንጂ አይገምዱም። ስለዚህ ጅራፍ እንኳ ቢቀር ሌላ ይተካዋል። ግን ያ አብሮነት ምናልባት እነኛ ጊዜ ለምሳሌ አሁን ለእንቁጣጣሽ አበባ ሁሉ ልጅ ስሎ በየቤቱ እየሰጠ ገንዘብ ይሰጠዋል። አሁን ምናልባት በኢንተርኔት
የመላክ አበባውን ዲዛይን ሰርቶ የመላክ ሊመጣ ይችላል ይችላል ይቀየር ይችላል አይቀየር ብሎ ነገር የለም የግድ ነው መቀየር ወይ ይቀየራል ወይም ይጠፋል ስለዚህ ከተቀየረ ቡሄም እንደዚህ የመቀየር ልዩ ልዩ ድል ይኖረዋል ይሄንን እኔ ወይም ሌላ ሰው ወይም አንቺ ቁጭ ብለን እንደዚህ ይቀየር ብለን የምናወጣው ፕላን የለም በራሱ ቅድም እንዳልኩት ኢትዮጵያዊ በሆነ መንገድ የሚቀየር ይመስለኛል ቤታችን እየተለወጠች ነው እንዴት ጥሩ ለውጥ ይሁን መጥፎውን ለውጥ እንዴት እንከርክመው ነው እንጂ ለውጥ አይምጣ ብሎ ነገር የለም ስለዚህ ቀጽታው ቢቀየርም ግን አሁን ባለው ማህበረሰብ እንዳሉት ልጆችን ለመቅረጽ ለማስተዋወቅ ህብረትን ለመፍጠር ከዛም በኋላ ደግሞ ህብረተሰብ ውስጥ ያለ ምን ነው ስትራክቸር ለመፍጠርም የሚረዳ ወይም ደግሞ እንደመጀመሪያ መነሻ ሐሳብ የሚማሩበት መንገድ ነው የሚሆነው ማለት ነው። አዎ መድረክ ነው የሚፈጥርላቸው መድረክ ነው የሚፈጥርላቸው የሚያሰባስብ ለየብቻ ሆነው የጌም የኮምፒውተር ጌም መጫወት ሳይሆን ተሰባስበው አንዳንድ ነገሮችን እየፈጠሩ የሚያርጉት ይሆናል ማለት ነው። ስለዚህ ትልቅ ማህበራዊ ፋይዳ ያለው ነገር ነው እና ነገሮች ናቸው እነዚህ ባላት እና በተለይ ደግሞ በደጅ ላይ ምንድነው የምንለው የጋራ የሆኑ ቦታዎች ላይ የሚከወኑ ከመሆናቸው የጋራ የሆኑ ቦታዎች ጋር ነው ከሃይማኖቶች ጋር ይያዛሉ አንዳንድ ጊዜ ከመነት ጋር ይያዛሉ አንዳንድ ያያዙ ብቻ ዞሮ ዞሮ ጠቃሚ የሆኑ ስለሆኑ የመቀጠል እድል አላቸው ግን አቀጣጣላቸው እንዴት እንደሚከተሉ መተንበይ ያስቸግራል በአጠቃላይ መልኩ ካልሆነ ዝብዝብ ትንበያ ማካሄድ ያስቸግራል መሞከርም ተገቢ አይሆንም ግን ዘላቂነት የሚኖራቸው ይመስለኛል እኔ የፍቅረኞችን ቀን ከውጪ ተውሰን ትልቅ መንጫጫ ካደረግን ይሄኛው ምንተውበት ምክንያት የለንም ልንጠቀምበትም እንችላለን ማህበረሰባዊ ጠቀሜታውን ማለት ነው ሆኗል ሆኗል እዛ ማዶ አንድ ሚሊሊም እዚ ማዶ አንድ ሚሊሊም ቶሎ ይድረሶት ኮንደሚኒየም ይወለዱ ይወፋ ይወለዱ ይወፋ ይወለዱ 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 ይደገበ ካራሻምንጫ አይገባም ተነኘ የኒማማዬ ይገልስተነኘ አመሰግናለሁ አብዛኛውን ጥያቄን ጨርሻለሁ የሚጨምሩት ነገር ካለ ግን አንድ እድል ሰጥቷል እኔ ከተናገርኩት በተሻለ ይሄ ባህል ሊገለጽ ስለሚችል ወደፊት ትኩረት አድርገን በደንብ አጥንተን ብናቀርበው የተሻለ ይሆናል ብዬ አስባለሁ እና ዘርዘር ያለ ማህበራዊ ተቀመታውን ባህላዊ ተቀመታውን በእምነት አካባቢ ያሉ ሰዎች ደግሞ ሃይማኖታዊ ተቀመታውን አጉልብተን አጥንተን ብናስቀምጠው ጥሩ ነገር ነው ለሌሎች ስራዎቻችንም እየተጠቀምንበት ነው አትጠቀሙበት የሚለን ነገርም የለም ወደ ስጋዊ ወደ ሆነ ወደ ዘፈን ማመተን ባህላችንን ፕሮሞት ብናረግበት ብናሳድግበት መልካም ነገር ስለሆነ ግን በጥናት ላይ ብንመሰረት ጥሩ ይሆናል ያስባለሁ ኦያሆየሆ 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 እስካሁን በነበረን ቆይታ ቡሄ ምን አይነት ይዘት እንዳለው ከቡሄን አጅቦ የሚመጣው ሆያ ሆዬ ምን አይነት ግጥሞችን ይዞ እንደሚመጣ ከወቅቱ ጋር እንዴት እንደሚቀያየር ከዛም ውጪ ለማህበረሰብ ስለሚሰጠው ፋይዳ የተለያዩ ሐሳቦችን አንስተናል በነገራችን ላይ የቡሄ ጭፈራ ተቀያያሪነቱን በተመለከተ ብዙ ሐሳቦችን አንስተናል ከዚህ ጋርም ተያይዞ እኔም አንድ አዲስ ሰሞኑን ያገኘሁት ነገር አለ የቡሄ ጭፈራ በፌስቡክ ሎጊን በለው በሩን የፌስቡኩን ይልና ሆያ ሆዬ የኔ ፌስቡክ ሆ ዝናቡ መጣ ሆ ወዴን ልጠለል ሆ ፌስቡክ ከፈትኩኝ ለመከላከል እዛ ማዶ ሆ አንዱ ተጠምዶ ሆ በቻት ተጥዶ ሆ ይላል ከዛ እዛ ማዶ ሆ አንድ ችግኝ ሆ እዚ ማዶ ሆ አንድ ችግኝ ሆ እንትና እስቲ አላድርግኝ ይላልና ፌስቡክ ላይም እንደዚህ በተለያየ ግጥም ተይዞ እየመጣን ያለው በተለያየ መልክ ራሱን እየቀያየረ ሆያ ሆዬ የሚቀር አይነት አይደለም ደሙ የሚያዝናና ይዘትም አለው ስለዚህም ይሄ ባል መቀጠል ያለበት በተለያየ መልክ ደግሞ ከተማ ውስጥ መግባት ያለበት በተለይ ደግሞ ልጆችን ለማዋሃድ ስለ ማህበረሰብ ለመንገር ታሪክ ለመንገር ለማስተላለፍ ለማስተዋወቅ የሚጠቅም ከመሆኑ ጋር ትኩረት ሊሰጠው የሚገባው ባል ነው ላለው ዛሬ የነበረን ቆይታን በዚህ እናጠናቀቃለን ሳምንት ግን በሌላ ፕሮግራም እንገናኛለን እስከዛው ደና ሰንብቱ
የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ ኤችዲ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቀረበው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን